አዳሙ ሞላ እባላለሁ። አሁን በቅርቡ በግብርና ምርምር ስርዓት ውስጥ በተመራማሪነት የሚሰጠው ከፍተኛው የመሪ ተመራማሪነት የስራ ደረጃ ተሰጥቶኛል። የተወለድኩት ገጠር ነው። ድሮ እንግዲህ በጎጃም ክፍለ ሀገር ቆላ ደጋዳሞት አውራጃ ጓጉሳ ወንበርማ ወረዳ ይባላል። እኔ የተወለድኩበት ባጉና ማርያም ትባላለች። የመጀመሪያ ደረጃ ትምህርቴን የተማርኩት እዚያው ገጠር ነው። አችጊ ትባላለች ትምህርት ቤቷ። መለስተኛ ወይም ከሰባት እስከ ዘጠኝ የተማርኩት ቡሬ ነው። 10 እስከ 12 ደብረ ማርቆስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። ከዚያ በከፍተኛ ነጥብ አምጥቼ በመጀመሪያ ምርጫዬ ወደ አለማያ ግብርና ዩኒቨርሲቲ ገባሁ። እዚያ እንግዲህ በእጽዋት ሳይንስ የመጀመሪያ ዲግሪዬን በ1978 ዓመተ ምህረት ተቀብያለሁ። ከዚያ ቀጥታ የተመደብኩት እርሻ ምርምር ነው። ስራም የጀመርኩት እዚያው ነው እና ሸኖ ግብርና ምርምር ማዕከል ነው የጀመርኩት። መጀመሪያ በሆለታ ግብርና ምርምር ማዕከል ነው የነበረው። ንዑስ ማዕከል ወይም መለስተኛ ምርምር ማዕከል ይባላል። ስሰራ ቆይቼ የማስትሬት ዲግሪ ለማጥናት ወደ እንግሊዝ ሀገር ሄድኩኝ። የመጀመሪያ ዲግሪን በለንደን ዩኒቨርሲቲ በ1986 ዓመተ ምህረት ተመረቁ። ማስትሬት ዲግሪ ጨርሼ እንደተመለስኩ የምርምር ማዕከላት ወደ ክልል እንዲገቡ ተደርጎ እኛ ምንም ተቋም አስተባባሪም አልነበረንም። ከባድ ስራ ነው የጠበቀን። ከዋናው ለአመታት ከተገነባው የምርምር ስርዓት ተለይተን ወደ ክልል በምንገባበት ጊዜ ክልሉ ደግሞ የተደራጀ የምርምር ስርዓት አልነበረውም። ያንን ማደራጀት ነበረብን። መጀመሪያ የማስተባበሪያ ዩኒት ማቋቋም አስፈላጊ ነበረ። ምክንያቱም ማዕከላት አሉ፣ የተለያዩ ማዕከላት፣ እንደገና ደግሞ የቴክኖሎጂ ብዜት ማዕከላት አሉ። እነሱን በአንድ ላይ አዋቅሮ አገናኝቶ አመታዊ እቅድ እንኳን በጋራ ለመገምገም ቢያንስ የሚያስተባብር ተቋም አስፈላጊ ነበርና ዩኒት፣ የማስተባበሪያ ዩኒት የሚባል በግብርና ቢሮ ስር አንድ አስተባባሪና አንድ ታይፒስት የነበሩት ነው። ብዙም ጠንካራ አልነበረም፣ ግን ለጊዜው በዚያ ሁኔታ ቀጠል። ያም በቂ ስላልሆነ አሁን ያለውን የአማራ ግብርና ምርምር ኢንስቲትዩት ለማቋቋም በሂደት በአመታት ለሚመለከታቸው አካላት አስተባባሪ ቦርድም ነበረን በላይ ለሱም በማስረዳት ያው የተለያዩ የማዕከላት ኃላፊዎች እኔም የማዕከል ኃላፊ ስለነበርኩ ማለት ነው ያንን አጋጣሚ በመጠቀም አሁን ያለው የአማራ ግብርና ምርምር ኢንስቲትዩት እንዲቋቋም ተደርጓል። የተቋሙን አስፈላጊነት ተረድቶ የሚወስነው አካል እንዲወስን በየጊዜው ተገኝቶ ማስረዳት እንግዲህ ከተለያየ ከርቀት ነው የምንመጣው። ሸኖ ከዚህ 565 ከአዲስ አበባ ከዚያ ደግሞ 130 ወደ 700 አካባቢ ኪሎ ሜትር በየጊዜው ያኔ ደግሞ መንገዱም ጠጠር ነው እና ከፍተኛ ጊዜም ይጠይቃል። እንደገና ባንዴም አያልቅም ተመላልሶ በተለያየ ደረጃውን ጠብቆ ስለሚሄድ በዚያ ጊዜ ሁሉ ተገኝቶ በጽሁፍ ጽፎ ማቅረብ ያስፈልጋል። ከተለያዩ አካላት ጋር ተገናኝቶ እንደገና ያንን ደግሞ በአካል ተገኝቶ ማስረዳት ያስፈልጋል እና ያው ስለታመነበት ነው ኢንስቲትዩቱ የተመሰረተው። ወደ ክልሉ ስንገባ ንዑስ ማዕከል የነበረው ወይም መለስተኛ ማዕከል የነበረው ወደ ግብርና ምርምር ማዕከል እንዲያድግ ደረጃው ከፍ እንዲል ተደረገ ወደ ክልሉ ስንገባና በዚያ ልክ የሰው ኃይል መቅጠር ሁሉ አስፈላጊ ነበር። ብዙ ነገር ነው የተሰራው እና
አብዛኛው ስራ እንግዲህ ሸኖ ከሰሜን ሸዋ ዋናው ማዕከሉ የተቋቋመው በክልሉ ውስጥ ከሚገኙት ዞኖች ውስጥ ሰሜን ሸዋን እንዲያገለግል ነው። ከሰሜን ሸዋ ጫፍ ታች ነው ያለው። እየተነሳ ወደ ላይ ወደ ሰሜኑ የሰሜን ሸዋ ክፍል መሄድ ከፍተኛ ወጪ ይጠይቃል። ምልልስ አለው። ከአንድ ጫፍ ተነስቶ ወደ ሌላ ጫፍ መሄድ ማለት ነው። እንደገና ደግሞ የመሬት ጥበት አለ። 142 ሄክታር ነው የሸኖ ግብርና ምርምር ማዕከል የነበረው መሬት ማለት ነው። እና ክረምት ክረምት በጎቹን የሚቆሙበት የለም። ጠባብነት ጭቃ ነው፣ አስረን ነው የምናሳልፈው። እና ያ ራሱ በጣም ከባድ ወጪ ይጠይቃል። በዚህ ሁኔታ ልንቀጥል አንችልም። እና ወደ በተለያየ ደረጃ የሚመለከታቸውን ኃላፊዎች በማሳመን እንግዲህ ብዙ ግንባታ ነበረው፣ ብዙ ልማት ነበረ እዚያ ሸኖ ላይ ብዙ በጀት ወጥቶበታል። ግን ወደፊት የሚያስወጣው ወጪ ደግሞ የባሰ ነው። ስለዚህ ወደ ደብረ ብርሃን ድሮ የኢልሪ ወይም ዓለም አቀፍ የእንስሳት ምርምር ማዕከል ይጠቀምበት የነበረ ጣቢያ አለ። እሱ 260 ሄክታር ነው። እዚያ ነው እንግዲህ ለመግባት ጠይቀን ብዙ ሂደት ጠይቋል። በመሀከላችንም የመደገፍና ያለመደገፍ ብዙ ትግል ነበረው። ግን መጨረሻ ላይ ከክልሉ ጥቅም አንጻር በሂደት ወጪም ቆጣቢ ስለሆነ ተመራማሪዎችንም ይዞ ለማቆየት ልጆቻቸውንም እንዲማሩ ለማድረግ የተሻለ ትምህርት እንዲያገኙ ለማድረግ ደብረ ብርሃን የሚያድግ ሰፊ ከተማ ነው። ወደዚያ መሄዱ ታምኖበት ምርምር ማዕከሉ ከዚያ ተነስቶ ወደ ደብረ ብርሃን እንዲሄድ አድርጓል እና በዚያ የኔ ሚና በኃላፊም ስለነበርኩ ትልቅ ነበር። የሸኖ ግብርና ምርምር ማዕከል ወደ ደብረ ብርሃን እንዲወሰን ከተደረገ በኋላ ይሄ የአማራ ግብርና ምርምር ኢንስቲትዩትም እንዲቋቋም ከተወሰነ በኋላ እኔ ቀጥታ ወደ ትምህርት ነው የሄድኩት እና ጆርዳን አገር ነው የሄድኩት። ጆርዳን ዩኒቨርሲቲ ይባላል። እዚያ ተምሬ የዶክትሬት ዲግሪ አጠናቅቄ ተመለስኩ። ሁሉን መዘርዘር ሊያስቸግር ይችላል። የተወሰኑትን እንዲያው ለማሳያ ያህል ለመጥቀስ ጥቁር አፈር ለምርት አስቸጋሪ ነው። በአግባቡ ከተያዘ ደግሞ ምርታማ ነው። የጥቁር አፈር ችግሩ ምንድን ነው? ውሃ ይይዛል፣ ይቋጥራል። ስለዚህ ያ ውሃ ደግሞ ሰብሉን ያቀጭጨዋል። እና በሰሜን ሸዋ ውስጥ ሞረትና ጅሩ ወረዳ ይሄን ውሃን የሚያጠነፍፍ የራሳቸው ያመነጩት የመደብ አሰራር አለ። የውሃ ማጠንፈፊያ ባህላዊ መንገድ ዘዴ ማለት ነው። እና ባህላዊ መደብ ይባላል። ያንን መደብ በሰው ኃይል በበሬ ቦዩ ከወጣ በኋላ ልክ ጉልጓሎ እንደሚጎለጎለው አፈሩ ከቦይና ከቦይ እየወጣ ዘሩ የተዘራው እንዲለብስ ተደርጎ መደቡ በዚያ ነው የሚሰራው። እና ውሃው ልክ በቦዩ ኮለል ብሎ ይወርዳል፣ ሰብሉ መደቡ ላይ ይበቅላል። ልክ እንደ ሽንኩርት መደብ ማለት ነው። በዚህ አይነት ነው የሚሰሩት። ግን አሁን አፈር በእጅ እየተዛቀ እዚያ ላይ ከሚሆን በመሳሪያ በበሬ የሚጎተት እሱን መስራት ይቻላል በሚል መሳሪያ ተሰራ። ጥሩ ነው። በሌሎች አካባቢዎች ውጤታማ ይሆናል። ቀለል ያለበት አካባቢ ይሄንን ውሰዱ ተባሉ። አገራዊ ዘመቻም ነበረ። ይሄን የውሃ ማጠንፈፊያ መሳሪያ የጥቁር አፈርን እንዲወስዱ በዘመቻ መልክ ብዙ ሚሊዮን ብር ፈሷል። ከዚያ ውስጥ እንግዲህ ይሄ ሞረትና ጅሩ ወረዳም አንዱ ነበር። በአጠቃላይ ሰሜን ሸዋ ውስጥ ችግር ነበር ያንን መቀበል እና አርሶ አደሮች አንቀበልም አሉ። እንደገና ባለሙያዎች እና የዞን አስተዳዳሪዎች ራሱ ስላሳመናችሁ ነው እናንተ ጎታች ኃይል ናችሁ ተብለው ተወቅሰዋል። በዚህ ምክንያት እና የግድ ምርምር መሰራት ነበረበት። ተሰርቶ ታየ። ምንድነው አሁን ያ መሳሪያውን ለመጠቀም ዝናብ እንደዘነበ ነው ያ መደብ መሳሪያው ጥቅም ላይ የሚውለው። ጭቃ በሆነበት ጊዜ አይሰራም።
ስለዚህ ዝናብ እንደዘነበ እርጥበት ሙሉ እርጥበት እንደ በሶ ፍርፍር ሲወድ ነው የሚባለው ያኔ ሲዘራ ይሰራል። ግን የሚያጋጥመው ችግር ምንድነው? ጥቁር አፈር ውሃ ዝናብ ብዙ ዝናብ ይፈልጋል ብዙ ይመጣል። ከመጠጠ በኋላ ብዙ ውሃ እየወሰደ ሲሄድ ያብጣል ይነፋል ወደ ላይ። መጨረሻ ከበቂውን ከወሰደ በኋላ ደግሞ መጥፋት ይጀምራል። ያኔ ወደ ታች ይወርዳል። ያኔ ተረጋጋ ነው የሚባለው በአርሶ አደሮች። አሁን የዚያ መሳሪያ ችግር ምንድነው? ውሃ ወስዶ እንደዚህ ወደ ላይ ሂዶ ሳይረጋ ስለሆነ የሚወጣው እንደዚህ ሂዶ ሲመለስ ይደፍነዋል ቦዩን እና ምርታም አይደለም በሽታም ያመጣበታል በሰብሉ። በዚያ ምክንያት ምርት በጣም ይቀንሳል። ያርሶ አደሮች እንትን ነው ይሄን ተከትለን ሰራን አረጋጋጥን እነሱ የሚሉት ትክክለኛ ነው አርሶ አደሮች። እና በዚያ ምክንያት የሰሜን ሸዋ ባለሙያዎች አርሶ አደሮች እና ኃላፊዎችም በሀገራዊ በዓል ተዘጋጅቶ እንዲጎበኝ ተደርጎ ያ የምርምር ውጤት ያርሶ አደሮች ትክክል ነው ተብሎ ተመስክሮለት ከዚያ ዘመቻ ነፃ ሆነው አሁንም በዚያ መሰረት ከፍተኛ ምርት በአገሪቱ ውስጥ በጥቁር አፈር ላይ ከፍተኛ ምርት የሚያመርቱ አካባቢዎች ተብሎ አሁን ዶክተር አብይ መተው አይተውታል። ወደፊት ሚቻል ከሆነ የዚያ ባለቤትነት ተሰጥቷቸው የቴክኖሎጂው ባለቤት እውቅና ቢሰጣቸው ጥሩ ይመስለኛል። አንዱ ይሄ ነው። ሌላው አሁን ድሮ የበልግ አብቃይ አካባቢ ነው ሰሜን ሸዋ በአብዛኛው። አሁን የዝናቡ መጠን እያነሰ ስርጭቱም አስቸጋሪ የሆነ ድሮ በበልግ የሚመረቱት ገብስ፣ አተር፣ ምስር እነዚህ ሰብሎች ሁሉ አሁን ችግር ላይ ናቸው። በልግ ላይ አንዳንዴ ይጠፋል። በአጋጣሚ ሲገኝ ከፍተኛ ምርት ይገኛል፣ ሲጠፋ ደግሞ ይጠፋል። ስለዚህ ይህን ችግር እንዴት ማቃለል ይቻላል የሚል ጥናት በዓመት ሁለት ጊዜ እዚያ የነበረው ደግሞ በልግ ላይ ካመረቱ ዘግይቶ ከመጣ ዝናቡ ለምሳሌ ክረምት ውስጥ ነው የሚያጭዱት፣ ሌላ ሰብል አይዘሩም እና ዝም ብሎ ይከርማል። እና በዓመት አንዴ ነው የሚያመርቱት እና ሁለት ጊዜ እንዲያመርቱ ማድረግ አይቻልም ወይ በሚል ድንችን ወደ በበልግ በማምረት በበልግ የድንች ጥቅሙ ምንድነው? በትንሽ ዝናብ አይበቅልም። ገብስ፣ አተር፣ ምስር ትንሽ ዝናብ ሲያገኝ ያጎነቁልና ይበቅላል። መሀል ላይ ዝናብ ሲያጣ ይሞታል። ያ ነው ችግሩ በልግ ላይ። ድንች በትንሽ ዝናብ አይበቅልም። በደንብ ዝናብ ሲያገኝ ይበቅልና ከዚያ ይቀጥላል፣ አይጠፋም። እንደዚያ ሆኖ በልግ ላይ እሱን በማምረት እሱ ከተሰበሰበ በኋላ የመኸር ገብስ በመኸር እንዲመረት በማድረግ ያንን ችግር በዓመት ሁለት ጊዜ እንዲያመርት ማድረግ ተችሏል። እና እንዴ የዝናብ አጠር አካባቢዎች ዓለም አቀፍ ምርምር ማዕከል ኢካርዳ ይባላል ፕሮጀክት በዚያ ተገኝቶ ይህን ቴክኖሎጂ ለማስፋት በአርሶ አደሮች በብዛት እንዲመረት እንዲያውቁት ተደርጎ ይሄ ገብስና ድንችን በበልግ ገብስን በመኸር ተዘርቶ 9000 የአሜሪካን ዶላር በሄክታር ትርፍ ነው። ይሄ ወጪውን ሸፍኖ ይገኛል አሳይቷል። ገብስ ብቻ በመኸር ሲዘራ 850 ዶላር ነው፣ በዶላር ነው ያሰቡት እነሱ። በ2015-16 ማለት በእኛ 2007-2008 ነው የሰሩት። እና እንግዲህ 9000ና 850 አወዳድ ምን ያህል ጠቃሚ እንደሆነ እና ያንን ማስፋት ቢቻል ትልቅ ለውጥ ማምጣት ይቻላል። ግን አሁን ያጋጠመን ችግር ምንድን ነው? ድንችን በዘሩን
እስከ 20 ኩንታል ነው በሄክታር የሚፈልገው። ያንን አባስቶ የሚያቀር አካል መፍጠር አልቻለም። ሌላው እኛ ማዳበሪያ ስናጠና የተወሰነ ሙከራ እንሰራለን። መጨረሻ ላይ ይሄን ያህል ብለን ለእያንዳንዱ ማሳም አስቸጋሪ ነው፣ ለእያንዳንዱ የአፈር አይነትም አስቸጋሪ ነው። አፈር ናሙና ወስደን ለአፈሩ የሚፈልገውን መጥነን መስጠት አስቸጋሪ ነው። እኛም አይደለም እኛ ያደጉ አገሮችም አልቻሉ፣ ላቦራቶሪ ይፈልጋል። ስለዚህ የአርሶ አደሮችን እውቀት መጠቀም አለብን። አርሶ አደሮች መሬታቸውን ያውቁታል፣ የልምነት ደረጃውን ያውቃሉ፣ የምርታማነት ደረጃውን ያውቃሉ፣ የአፈሩን አይነት ያውቃሉ። ላቦራቶሪ ሳንሄድ ማለት ነው። ቢያንስ ያንን ልንተካው አንችልም። ይሄንን የአፈር ናሙና ወስደን በላቦራቶሪ አይተን የሚለው እሱ የመጨረሻ ወሳኙ ነገር ነው። በተግባር ግን አስቸጋሪ ነው። እንዲያው ተሳክቶልን ወደፊት መቼ እንደምንደርስ ባይታወቅም እዚያ እስከምንደርስ ግን የተሻለ ለማድረግ የአርሶ አደሩን እውቀት በመጠቀም የአፈሩን ለምነት ደረጃ ለም የሆነና ያልሆነ የአፈሩ አይነት ደግሞ ራሱ ይናገራል። ጥቁር አፈር የሆነ ይላል፣ በቀለም ነው የሚለያቸው። ምርታማነቱን ይሄ ምርታማ ነው ይሄ ምርታማ አይደለም ይላል። የእሱን እውቀት በመጠቀም ምርምር ተሰራ እና መጨረሻ ላይ ምንድነው የሆነው? ልክ እነሱ ባሉት ምርታማነቱም ይለያያል፣ የማዳበሪያ ፍላጎቱም ይለያያል። ስለዚህ ልክ የእነሱን እውቀት በመጠቀም ለዚህ አፈር የዚህን አይነት መጠን ማዳበሪያ ማድረግ ይቻላል። ይሄ ለም ለሆነው ይሄንን ያህል፣ ለም ላልሆነው ይሄንን ያህል ብሎ ቢያንስ ዝም ብሎ ድሮ ከምናደርገው የተሻለ ስራ መስራት ችያለሁ ብዬ አስባለሁ። ያለ ምርምር የትም አንደርስ። ለችግሮች መፍቻ ነው ምርምር። የምርምር ውጤት ደግሞ እውቀት ነው። እውቀት ያው አሁን መማሪያ ምንማርበት እየገባን ከዚህ በፊት በምርምር የተከማቸ እውቀት ነው እና አሁን ጊዜው የሚመጣው የሚጠይቀው የራሱ እውቀት ይኖራል። ከዚህ በፊትም ያሉትን ድክመቶች አርመን በጣም በከፍተኛ የሰው ኃይል በበቃ የሰው ኃይል ቁጥር ብቻ አይደለም፣ በጊዜ ረጅም ጊዜ አገልግሎት እንዲሰጡ በጊዜ መድረስ ያለባቸው እኛ የምንፈልገውን አገሪቱ የምትፈልገውን የእውቀት ደረጃና የትምህርት ደረጃ በጊዜ ደርሰው ረጅም ዓመት እንዲያገለግሉን የሚያስችል አቅም መገንባት ይኖርብናል። ይሄ በክልላችን ብቻ አይደለም፣ አገራዊ ችግር ነው። የዘመኑ ቴክኖሎጂ ጊዜው የሚጠይቀውን ግብዓት እንዲያገኙ ማድረግ ያስፈልጋል እና አሁን ባለው ነው እየተሰራ ያለው እንጂ ከሌሎች ጋር ሲወዳደር ብዙ ይቀረናል እና ያንን ማጠናከር ቴክኖሎጂን ሊጠቀም የሚችል ማህበረሰብ መፍጠር ያስፈልጋል። እንዴት እንደሚፈጠር እንግዲህ ዝርዝሩ ብዙ ነው፣ ግን ያ አንደኛው ዋናው ፖሊሲ ነው። ያንን ማድረግ የሚያስችል ፖሊሲ ከመንግስት ይጠበቃል። እንደገና የምርምር ስርዓቱንም ሊያሳድግ ሊያጠናክር የሚችል ከአሰራር ከጥቃቅን አሰራሮች ጀምሮ እስከ ትላልቅ የፖሊሲ ለውጦች ሁሉ ያስፈልጋል። የምርምር ስርዓቱን በክልላችን ያለውን ብቻ ሳይሆን በአጠቃላይ የአገሪቱን ምርምር ድንበር የለውም። አንድ ቦታ የወጣ የምርምር ውጤት በወካይ ቦታዎች በአገሪቱ በሙሉ ሊያገለግሉ ይችላል እና እኔ አሁን አንደኛ ወጪ ቆጣቢ በሆነ መንገድ መመራት አለበት ብዬ አስባለሁ ምርምሩ። ያንን ለማድረግ በተወሰነ ደረጃ ጥረት አለ። ኢንስቲትዩታችን ከዩኒቨርሲቲ የግብርና ኮሌጆች ጋር በመገናኘት አመታዊ እቅድ ይገመግማል፣ ያጸድቃል። ያ የሚደረገው ምንድን ነው? አንዱ የሰራውን አንዱ ደግሞ እንዳይሰራና ሀብት እንዳያባክን ለማድረግ ነው።
ግን የበለጠ ጠንካራ ለማድረግ እኔ ማስበው በግሌ ማምነው አሁን ሁለቱን ተቋማት ዩኒቨርሲቲ ላይ ያለውን የግብርና ኮሌጅና እዚ ኢንስቲትዩታችን ያቀፋቸው የምርምር ማዕከላት አንድ ላይ ቢሆኑ ጠንካራ የምርምር የሰው ኃይል ይኖራቸዋል። ያ ጠንካራ የምርምር የሰው ኃይል ጠንካራ የድህረ ምረቃ ፕሮግራም እንዲኖር በዩኒቨርሲቲዎች ማድረግ ይችላል። አሁን አብዛኛው ምርምር ተማሪዎች ከፍለው ይሰሩታል። መንግስት ብዙ ወጪ ላይጠብቅ ይችላል። እንዲያውም ጠንካራ ከሆኑ ከውጭ ዩኒቨርሲቲዎች ጋር ግንኙነት በመፍጠር ገንዘብ ሀብት ሊያመጡ ይችላሉ። እንደዚህ አድርገው ወጪ ቆጣቢ ሆኖ ግን የበለጠ ጠንካራ ሆኖ የምርምር ስርዓቱ ሊመራ ይችላል። ይሄ ተቋም እንዲፈጠር ያሉ ተመራማሪዎች እኔን ጨምሮ ብዙ ጥረት አድርገናል። አሁን እዚህ ደረጃ ደርሶ ይሄንን ትልቅ ደረጃ እንድንደርስ ራሱ የራሱ አስተዋጽኦ አለው። ዝም ብለን አይደለም፣ በግል መድረስ አስቸጋሪ ነው። ተቋም ነው በስርዓት በየጊዜው መሰራት ያለበትን እንድንሰራ አድርጎ እዚህም ያደርሰልና ያንን ተቋሙ በማድረሱ ከልብ አመሰግናለሁ። ወደፊትም ትልቅ ስራ መስራት እንዳለብን ተጠብቃለሁ እና በዚ በመድረስም ያው የተጠናከረ ስርዓት ባለመኖሩ የዘገየ ቢሆንም አሁን ሂደቱ አይደለም ማንንም አይደለም ይሄን እንዲዘገይ ያደረገው። ያው ተቋም በጊዜው ተፈጥሮ ያንን ነገር የሚያሳልጥ ስራ ባለመሰራቱ ነው የዘገየውና አሁን የሚመጣው ትውልድ በፍጥነት ሊያድግና እኔ ደረስኩበት ደረጃ ላይ ሊደርስ እንደሚችል አስባለሁ። አመሰግናለሁ። ምክንያቱም ማሳተሚያ የምርምር ውጤቶች ማሳተሚያ ፕሮሲዲንግ አለ፣ ጆርናል አለው ኢንስቲትዩቱ ያልነበረም ከዚያ በፊት እና የምርምር እንዴት መሰራት እንዳለበት መመሪያ ያወጣል፣ ያንን እንዲፈጸም ይከታተላል፣ ተከታትሎ ያስፈጽማል። ይሄ ሁሉ ትልቅ ድጋፍ ነው ለተመራማሪዎች። በጊዜ እንዲያድጉም ያድርጋቸዋል፣ ውጤታማም ደግሞ በጊዜ ሰርተው ተገቢውን ሀብት ሳይባክን ተገቢውን ውጤት በሚፈለገው ጊዜ እንዲያደርሱ ያደርጋቸዋልና ትልቅ ነገር ነው ብዬ አስባለሁ። እኔን በሙሉ የጨረስኩት አንድ ተቋም ውስጥ ነው። ስቀጠርም እርሻ ምርምር ውስጥ ሸኖ እርሻ ምርምር ላይ ነው የተቀጠርኩት። በኋላም ደብረ ብርሃን ተቀየረ ስሙ ወደ ደብረ ብርሃን ስለሄደ እና አሁንም ያለሁት እዚያ ነው። በሸኖም ጀመርኩ አሁንም እዚያው ነው ያለሁት። አንድ ተቋም ውስጥ ነው ያለሁት። ለሶስት አመት ከሰባት ወር የዝናብ አጠር አካባቢዎች ዓለም አቀፍ የምርምር ማዕከል ሳባቲካል ሊቦስጃ አንድ አመት፣ ሌላውን ደግሞ አቋርጬ ስለማልመጣ ሁለት አመት ከሰባት ወር ጨምሬ እዚያ ጨርሼ ከዚያ ውጪ ሙሉ የመስሪያ ቤት እድሜን ያሳለፍኩት እዚህ ነው። ሌላ ስራ አላቅም እኔ እንደዚያ ነውና፣ ይሄም እንግዲህ በጣም ጠንካራ ስርዓት ቢኖር ኖሮ በቀላሉ አንድ ነገር ላይ ማተኮር ለውጤት ያበቃል ብዬ አስባለሁ እና ያ አንድ ነገር ነው። መስሪያ ቤቴን ወዳለሁ፣ ምርምር ወዳለሁ። ለዚያም ነው የቆየሁት። ያው ምርምር መጀመሪያም ስንቀጠር ተመራማሪ ደሃ ነው ተብለን ነው የቀጠረ አስታውሳለሁ። እሱ መጀመሪያ ስንቀጠር ምርምር ተመራማሪ ደሃ ነው፣ ገንዘብ የምትፈልጉ ከሆነ መርካቶ መሄድ ትችላላችሁ ተብለናል። ያን እያወቁ ግን ያው እስካሁን ስራውንም ወድጀው ኑር ያለሁና እዚህም ደረጃ ደርሻለሁ። የተወሰነ ማስተዋጽኦ አድርግ ያለሁ እያስባለሁ። እንዲህ የባለትዳር ነኝ። በ1985
ነው ትዳር የመሰረትኩት። ወደ 29 አመት ነው ትዳር ከመሰረት። አራት ልጆች አሉኝ። ሶስቱ ዩኒቨርሲቲ ጨርሰዋል። አንዷ በህክምና የመጀመሪያ ልጄ አመት ሆኗታል ከጨረሰች። አሁን ስራ በግል እንደዚህ ትሰራለች እንጂ ገና ወደ ቋሚነት አሁን ተፈትና አልፋለች። የሆነ እንትን ላይ እዚያ ትገባ ይሆናል። ሁለቱ ልጆች በግል ይሰራሉ፣ ኢንጂነሮች ናቸው። ሁለቱም ከአዲስ አበባ ዩኒቨርሲቲ ነው የተመረቁት እና በግላቸው ይሰራሉ። ከውጭ ሀገራት ጋር ሁሉ ተወዳድረው ኦንላይን ሶፍትዌር ላይ ነው የሚሰሩት። የውጭ ገንዘብም ያመጣሉ ለሀገራቸው። እዚያ ደርሰዋል። በዚህ ደስተኛ ነኝ። የመጨረሻው 11ኛ ክፍል ነው። እዚያ ላይ ነው ያለ ነው እና እኔ ደግሞ ሌላ አንድ በጣም ደስ የሚለኝ እነዚህ ልጆች ለማስተማር ወደ ደብረ ብርሃን ከተማ መሄዱ ማዕከሉ ጠቅሞናል። እዚያ ሸኖ ብንሆን ኖሮ የሆነ የታጠረ ከከተማ የወጣ የካምፕ ኑሮ ነው። እዚያም የነበረው ኤሌመንታሪ የአንደኛ ደረጃ ትምህርት ቤት አስቸጋሪ ነው እና አንድ ተጠቅሜበታለሁ በግል የምለው ይህ ነው። እንደገና እዚህ ደግሞ የግል ትምህርት ቤት አቋቋም። ቅድም ስለ አክሲዮን ሳወራ ነበር። ከመዋለ ሕፃናት ጀምሮ እስከ 12ኛ ክፍል ያቋቋምነው ትምህርት ቤት አለ። በ1998 ዓመተ ምህረት ነው የተቋቋመው። ልጆችም እዚያ ነው የተማሩት እና የኮምፒውተር ክህሎት ያገኙት ከዚያ ነው። ከአንደኛ ክፍል ጀምሮ የኮምፒውተር ትምህርት ይሰጣል እንጂ እነሱ አሁን ሲመረቁ አንዱ ሜካኒካል ኢንጂነር ነው፣ አንዱ ኤሌክትሪካል ኢንጂነር ነው ከአዲስ አበባ ዩኒቨርሲቲ። ግን ያ በተለይ አንደኛው ብዙ ፈጠራዎች አሉት በኮምፒውተር ጋር በተያያዘ ከሶፍትዌር ጋር የተያያዘ እና ያ ትምህርት ቤት የገነባነው ትምህርት ቤት ጠቅሞናል እና ትልቅ ምሳሌ ነው። አሁን ብዙ ውጤታማ ተማሪዎች አሉን እና በጣም ጎበዝ ተማሪዎች የሚወጡበት ተቋም ፈጥረናል። የቦርድ ፕሬዚደንት ነኝ ለዚያ ተቋም እና ለዚያም በማገልገሌ በጣም ደስተኛ ነኝ። አመሰግናለሁ።